እባክሽን ኪዲ ይሄንን ከመክፈሌ በፊት ይሄ ኤጀንት ትክክለኛ መሆኑን አጣሪልኝ። እዚህ ከተማ ያለ ኤጀንት ነው? አዎ እናንተ ከተማ ያለ ነው። አንተ የት ነህ? ኢትዮጵያ ነኝ ያለው። እንዲህ የሚያደርጉት እዛው ኢትዮጵያ ያሉ ሰዎች ናቸው። ዩ ሜክ ሚ ነርቨስ አለች ሳወራት እና ለሁለት እየተቀባበሉ ነው። ሰው ተጭበረበረ እንደዚህ ነው ሲባል ምን ይመስላል የእነሱ አሰራር? ገና ሳናግራቸው በጣም ነው የተደናበሩት። ትክክለኛ ካልሆናችሁ ግን ከዚህ ተነስተን የት እንደምንሄድ እንግዲህ አብረን የምናየው ይሆናል። እንዴት ነው በ8000 ዶላር የጽዳት ስራ አግኝታችሁ ወደ ካናዳ የምታመጡት? መቼም በየቦታው ሌባ አለ አይደለ? ካናዳ ስለኖሩ ብቻ ንጹህ ናቸው ማለት አይደለም። የኤጀንሲውን ጉዳይ፣ የጎረቤቴን ጉዳይ፣ ሌባ የሚሆን ምን ሄደን እንግዲህ እንፋጠጣለን። ሰላም እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ለዚህ ቤት አዲስ የሆናችሁ በመጀመሪያ ሰብስክራይብ በማድረግ ቤተሰብ ሁኑ ላለሁኝ። የኪዲ ቤተሰቦች ደግሞ በድጋሚ እንኳን ደህና መጣችሁ እያልኩኝ እንደ ከዚህ ቀደሙ ይሄ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ ላለሁ። የሚገርማችሁ ነገር የተሻለ ነገር ወይም ለውጥ አመጣለሁ በህብረተሰቡ መሀል የሆነ ማንቂያ ነገር እፈጥራለሁ ብላችሁ ስትነሱ ተቃዋሚ አትችም ባይ፣ ይሄ መንገድ ምንድን ነው? ምን ማለት ነው? አርፈሽ ተቀመጪ፣ ተቀመጥ የሚል መስማት የተለመደ ነው። ያንን አልፋችሁ ደግሞ አንድ ስቴፕ ተሻግራችሁ ለውጥ ማምጣት ስትጀምሩ ወይም ደግሞ ትክክል ያልሆነውን ነገር ትክክል አይደለም በዚህ በኩል ተጓዙ ስትሉ ደግሞ ሳታስቡት በዚህ በሐሰትም ይሁን ነገሮችን ወዲና ወዲያ በማድረግም ይሁን ትክክለኛ መንገድ ሳይከተሉ ሀብትን የሚያካብቱ በሰው እንባ በሰው ደም ብዙ ደረጃ ሊደርሱ የተዘጋጁ ሰዎች ሳታስቡ ጉሮሮ ላይ መቆም ትጀምራላችሁ። ያኔ ደግሞ እረፊ አትችም ወይም ደግሞ ተራ ማሽሟጠጥ ታልፉና በደንብ ፊት ለፊት የተጋፈጣችሁ የሚቃወማችሁ የሚያስፈራራችሁ ሰው ያጋጥማችኋል ማለት ነው። ታዲያ ይሄ ነው የሆነው። እስከ መጨረሻ አብራችሁኝ ቆዩና ዛሬ ለእናንተም የሚጠቅም ለሌሎች ሰዎችም ሼር አድርጋችሁ እኔ ልክ ማንቂያ ደውል እንደማስተላልፈው ሁሉ እናንተም ማንቂያ እንደምትሆኑ አልጠራጠርም። ይህን ቪዲዮ እስከ መጨረሻ አብራችሁኝ ቆዩና ተመልከቱት። አብዛኛውን ከሚደርሰኝ መልእክት መካከል ይህንን ኤጀንሲ ሲ ትክክለኛ መሆኑን አድራሻ አጣሪልኝ፣ እነዚህን ታውቂያቸዋለሽ ወይ፣ ይሄ ቪዛ ትክክለኛ ነው ወይ ይላል። እርግጥ ነው ከዚህ በፊትም እንደነገርኳችሁ እኔ ኢሚግሬሽን ባለሙያም ወይም ሆኜ አይደለም፣ እንዲሁ በቅንነት ወገኖቼ ከሚጠይቁኝ አንጻር ባለሙያ የሆኑትን ወይም ጠበቃ ወይም ልምድ ያላቸው በዚህ ዙሪያ እየጠየቅኩ የቻልኩትን ለብዙዎቻችሁ መልስ ሰጥቻለሁኝ። እናንተም ታውቁታላችሁ። ታዲያ ያው ከስራ ጋራ ከቤተሰብ ጋራ በጣም አስቸጋሪ ቢሆንም ለሁሉም መመለስ፣ ከተወሰኑ ቀናት በፊት ወደ ስራ ለመሄድ እየተጣደፍኩኝ አንድ ከዛ በፊት ግን አንድ ቀጠሮ ስለነበረኝ እዛ ለመሄድ እየተጣደፍኩኝ እያለ አንድ መልእክት በተደጋጋሚ ይመጣልኛል እንደተለመደው። እባክሽን ኪዲ ይሄንን ከመክፈሌ በፊት ይሄ ኤጀንት ትክክለኛ መሆኑን አጣሪልኝ ይላል። እና በጣም የተለመደ መልእክት ነው፣ ተደጋጋሚ ነው፣ ብዙ ጊዜ ተናግሬያለሁ። ባለሙያዎችም ጋብዤ በምን ማወቅ እንደምንችል ውሸተኛ ከሆኑ የዌብሳይት ላይ ገብተንም ማረጋገጥ እንደምንችል በተደጋጋሚ ኢንፎርሜሽን ስላስተላለፍን ለእያንዳንዱ ሰው ደግሞ መልስ መስጠት ይከብዳል። እና አንዳንድ ጊዜ አይና ከቻልኩ ቪዲዮን ልክላቸዋለሁ። ነገር ግን እንዳልኳችሁ በጣም ራሽ ላይ ስለነበርኩኝ ልወጣ እየተጣደፍኩ ነው። ነገር ግን የሆነ ነገር ሀሳቤን ሰረቀው። ለምን ስመለከት ይሄንን አጣሪልኝ ብሎ የላከልኝ አድራሻ ኦልሞስት የኔ ቤት አካባቢ አድራሻ ነው እና ትንሽ ግራ ገባኝ። ሌላ ጊዜ በብዛት ኤጀንት ብለው የሚልኩልኝ ወይ ኢትዮጵያ ያሉ ኤጀንቶችን ወይ የተለያየ ነገር ነው እና ይሄኛው ግን ትንሽ ደንገር ያደረገኝ የእኔ ቤት አካባቢ ነው አድራሻው እና ትንሽ ግራ ገባኝ እና ቆይ እስቲ ብዬ ያስኩትን ስራ ሁላ ጥዬ ቼክ ማድረግ ጀመርኩኝ። እናም ጎግል ሳደርገው እውነትም 8 ደቂቃ ነው ከኔ ካለውበት ቤት ማለት ነው። ይሄ ነገር እንዴት ነው ብዬ
ازي كتما يلا ايجنت نو او انت كتما يلا نو انت يتنا ايتوبيا نين يلوت بمندن نو عمت اهل يلو بسرا بسرا نو بروسسون يجمر لينينا هين ياكل بالركفل بلوين اوكي انقدو الرشاون بدنب ارته صاف لينينا بوتاو لهيجي ارقاقت الله اللو كمكفل بفيت بيه نجركوت مالتنا كذا الرشاون دقامي تشيكا درقا الناس يتأيقاو يتزعز عفوتن سملكت ياو وستي تتقراد روتال ده سيم تايم دمو ياو كالا الرقاقت اتشو تنشاس تشكارينو نا يايوات شو بزوية مياتقراد رونا قرو تشالو الناسون ما عبرن النيالن اهون من دنيا السبكوتين كاني غارا عبرن النهيدنا الزابو تالي درايف عدرقان عبرن كنان تكتمل كاتشو تشي غارا ኦፊሳ ቾን ይላልን እርግጠኛ ተከክለኛ ከሆኑ ፍቃደኛ ከሆኑ ገብቼ ጠይቄ አናግሬያቸው እንደዚህ አይነት ፕሮሰስ ታካሂዳላችሁ ወይ ይሄኛውስ አድራሻ የናንተ ነው ወይ ለምን አድራሻው ትክክል ይመስላል ነገር ግን ትክክል ያልሆነ ደግሞ የሚመስል ነገርም አለው እና ምናልባት እንደኔ መጠረጥረው ስካመሮች እየተጠቀሙበት ነው አድራሻው ወይስ እነሱ ራሳቸው ናቸው እሚለውን በቦታው ላይ ተገኝቼ ማረጋገጥ ፈለኩኝ እና አብራችሁኝ እንሄድና አሁን እናረጋግጣለን ማለት ነው የሚገርማችሁ ነገር እዚህ ላይ ተጨማሪ ነገር ከመውጣታችን በፊት ማለት ነው ድራይቭ ከማረጋችን በፊት እንዲሁ ከቶሮንቶ አንዲትም ልጅ ይሄንን አድራሻ አጣሪልኝ ብላ በላከችልኝ መሰረት የነሱ ደግሞ ስልኩም ሁሉ ዌብሳይቱም ትክክለኛ ስለነበረ ደወልኩላቸው ስደውልላቸው ከም ታስቡት በላይ በጣም ነው የተደናገጡት ያው እዚሁ ከካናዳ ነው የምደውለው አንድ ጓደኛዬ ፕሮሰስ ከኢትዮጵያ ጀምራ ነውና በጽዳትና በተለያየ ስራ ይጂ እናመጣቸዋለን ብሎ 8000 ዶላር እንድትከፍል ነው የጠየቃቸዋትና እንደዚህ አይነት አሰራር አለ ወይ ቶሮንቶ ነው ያሉት እና መሃል ዳውንታውን ላይ ማለት ነው ፖርቹጊዞች ናቸው አክሰንታቸው ማወቅ ይችላል ይቻላል ቀላል ነው you make me nervous you make me nervous አለች ሳወራት እና ለሁለት እየተቀባበሉ ነው ለምን nervous ትሆኛለሽ አንቺ ሌጋል ኦፊስ ከፍተሽ በስነ ስርዓት ትክክለኛ የሆነ ኦፊስ ከፍታችሁ የምትሰሩ ሰዎች ናችሁ ሲጀመር ይወላችሁ የሆነ ፍራድ ነገር የሚሰሩ ካልሆነ ፕሮፌሽናል ከሆኑ ማንንም ሰው ተነስቶ ማንንም ኦፊስ ደውሎ የከሌን ኢንፎርሜሽን ለማጣራት ነው ስትሏቸው ከኋላ የሚያደናብር ነገር ከሌላቸው አይ ራሷ ታናግረን ሄ ሰው ፕራይቬሲ ነው ምናምን ብለው ነው የሚመልሱላችሁ ካነጋገራቸው ራሱ ታውቃላችሁ ነገር ግን እነዚህ ሰዎች ችግር እንዳለባቸው የምታቁት ገና ሳናግራቸው በጣም ነው የተደናበሩት እና እንዴት ነው መጀ 4000 ዶላር ተቀብላችኋታልና እንዴት ነው በ8000 ዶላር የጽዳት ስራ አግኝታችሁ ወደ ካናዳ የምታመጡት እናንተ ትክክለኛ ሰዎች ከሆናችሁ በጣም ብዙ ክላይንት ነው ማመጣላችሁ ለምን እኔ ሀገር ያለ ሰው ወደ ካናዳ መጥቶ ስራ መስራት ይፈልጋል ትክክለኛ ካልሆናችሁ ግን ከዚህ ተነስተን የት እንደምንሄድ እንግዲህ አብረን እናየው ይሆናል ስላቸው በጣም ደነገጡ ነግሬያቸዋለሁ ዩቲዩበር ነኝ የዩቲዩብ ቪዲዮ ሰራለሁ በዚህ ዙሪያ ላይ ካናዳ ውስጥ ስራ ምሰራ ሰው ነኝ ኖርማል ሰው ነኝ ምንም የህግ ሰውም የምንም ሰውም አይደለሁም ብያቸዋለሁ ለምን እንደተደናገጡ እንግዲህ ምን ያለበት ምን አይችልም ይሌለ ያገሬ ሰው እና እንደዚህ አይነት ነገሮች ያጋጠሙኝ ነው በዛውም በጣም ጥንቃቄ አድርጉ ምናልባት ትክክለኛ የሚመስሉ ካናዳ ውስጥ የሚያሉ የተለያዩ ሰዎች ላይክ እንደዚህ ኢሚግራንት የሆኑ ምናልባት እዚህ ኑሮ ስለከበዳቸው ወይም የተለየ መቼም በየቦታው ሌባ አለ አይደል ካናዳ ስለኖሩ ብቻ ንጹናቸው ማለት አይደለምና የሷ የልጅቷ ኬዝ ኦሬዲ በፕሮሰስ ላይ ነው የተጣራ ነው ልጅቷንም ተጻጻፊያቸው ትጻፍልን ስሟን አግኝተነዋልኛ ጋራ ነገር ግን ብር እንደከፈለች አያሳየንም በጣም ነው የተደናበሩት ለምን እንደዚህ አይነት አሰራር ስለሌለ ማለት ስለዚህ የሷንም አጣርቼ በጽሁፍም ይሁን በቪዲዮ አሳውቃቸዋለሁኝ ነገር ግን ይሄንን የኤጀንሲውን ጉዳይ የጎረቤቴን ጉዳይ ሌባም ይሁን ምን ሄደን እንግዲህ እንፋጠጣለን ማለት ነው ጎረቤቴ ጋር ያለ ሌባ እንዴት ነው ነገሩ እንሂድ አይደል በቃ እንሂድ እንግዲህ እንዳልኳችሁ 9-18 ደቂቃ ድራይቭ ነው ብለዋል ቦታው ላይ እንሂድና የሚሉንን አብረን እንሰማለን ማለት ነው ፍቃደኛ ከሆኑ ለመቀረጽ አሳያቸዋለሁ ነገር ግን ላይሆኑ ይችላሉ የመጀመሪያ ጊዜ ስለሆነ የማያቸው
بس ያለውን ኢንፎርሜሽን ለማንኛውም ለሁላችንም ስለሚጠቅም ሁሌ እስቲ ሰው ተጭበረበረ እንደዚህ ነው ሲባል ሲ ምን ይመስላል የነሱ ሳሰራ ቦታው ላይ ሄደን እንየው እንሞክር አይደል ያ አብራችሁኝ ነው እንግዲህ እንደምታዩት ካናዳ ዋን ትራቨል የሚባል ኤጀንት ነው ነሚለው ስለዚህ እንሄዳለን ማለት ነው ትራቨል ኤጀንሲ ኢን ዊነፔግ ማኒቶባ ነሚለው 11 ደቂቃ ነሚለው ከዚህ ምናልባት ቢዚ ሆናል 19 ደቂቃ ነበር ይመስለኝ እንሂድ አብቼ መጥቻለሁኝ እንደምታዩት በራቸው ላይ ነኝ ያለሁት በጣም የሚገርማችሁ የትራቨል ኤጀንት ናቸው እንጂ ኢትስ ላይክ ምንድነው ሰዎች ጉዞ ለመሄድ ሲፈልጉ ምናምን ይረዳሉ እንጂ ምንም እንደዚህ አይነት ኢሚግሬሽን ስራ ራሱ አንሰራምና በጣም ብሶ ነው የሚደውልልን እናቃለን እንደዚህ እንደሚያደርጉ ስካመሮቹ እናቃለን በስማችን እና ሪፖርት አድርገናል ለኢሚግሬሽን የገረመኝ ነገር ከዚህ በፊት ስልክ ሰጣኝ አንዷም እንደዚህ አረብ ሀገር የምትኖር ልጅ ስደውልለት ቻይና የሚመስል ነው ያነሳውና እንግሊዘኛ አልችልም ምናምን ብሎ ነው የዘጋብኝ እና ትንሽ እሱ ግራ አጋባኝ አሁንም ስገባ እዚህ ያሉት ቻይናዎች ናቸው እንግዲህ ገንዘብ በጣም ቆሻሻ ነገር ነው እንዳልኳችሁ በየቦታው ጠላት ያፈራው ነው እናንተም እስቲ ተጠንቀቁ በእውነት ነው ማለትቹ ተጠንቀቁ እስቲ ዝም ብላችሁ ገንዘባችሁን አትክፈሉ እንደዚህ አይነት አሰራር የለም ማየው እንደምታዩት ነው እስቲ በሩን ዞር ዞር አድርጌ ልቀረጽ አትጨምሬ መጥቻለሁኝ በጣም የሚያሳዝነው ነገር እንዲም ያደርጉት እዛው ኢትዮጵያ ያሉ ሰዎች ናቸው የኢትዮጵያ አካውንት ያላቸው ማለት ኢትዮጵያም ላይ ኖሩ ይችላሉ እዚም ሊሆኑ ይችላሉ ግን የራሳችን ሰዎች ናቸው ለምን እንደዚህ ያልሽ ብትሉኝ አካውንቱ በዚህ ገንዘብ አስገባ ያሉት ልጁን ኢትዮጵያ ያለ አካውንት ነው ስለዚህ ዞሮ ዞሮ የራሳችን ሰዎች ናቸው እነዚህ ገብቼ የጠየኳቸው ምንም አይዲያው የላቸውም ኢትዮጵያ ለነሱ የሚሰራም ሰው የለም አያቁትም ጭራሽ ምንም ነገር ተጠንቀቁ ራሳችሁን ከሌባ ጠብቁ እንደዚህ የሚባል ነገር አንሰራም እኛ የኖርማል ትራቨል ኤጀንቶች ነን እንጂ የኢሚግሬሽን ወርክ አንሰራም ነው ያለችኝ እንግዲህ እንዳያችሁት ነው በሩንም ትክክለኛው ኤጀንት እሱ ነው ነገር ግን ሚክስ አድርገውት ነው ስሙንና አድራሻውን ትንሽ ቀየር አድርገው ነው የሚጠቀሙበት እንደዛ አድርገው ነው እንግዲህ ራሳችሁን ጠብቁላለሁኝ
እኔም ጣላት አታፍሩብኝ እናንተ ራሳችሁ ምትጠብቁ ከሆነ እኔም ሰላም ሆናለሁ ማለት ነው በድጋሚስ ከመንገናኝ ድረስ ሰብስክራይብ ሼር ላይክ ማድረግን አትርሱ ወገኖቻችሁን ከሌባ መጠበቅ አትርሱ እነተኛ ሁኑላለሁኝ መልካም ጊዜውን ላችሁ ባይ